አለን። እንዴት ናችሁ? ሰላም ነው? ኦኬ። ዛሬ እንግዲህ ያው ታንድ ጓደኛችን ጋር ነን። ማለት ዛሬ በጣም ጥልቅ የሆነ ማሳሰቢያ ለማስተላለፍ ማን የገባ ነው እሱ ስለምንድን ነው? ስለ ዮኒ ማኛ ነው ማለት ነው። ፌስቡኮች ዛሬ አንድ ነገር እንድታደርጉልን እንፈልጋለን። ይህም ቪዲዮ ማለት ነው ሸር በማድረግ ለዮኒ ማኛ እንዲደርስ አድርጉልን። ይህም ቪዲዮ ማለት ነው ማለት ትንሽ ዮኒ ማኛ ጠገብ ብሏል፣ በጣም ጠግቧል። አሜሪካ ሆኖ ወደ ሳውዲ አረቢያ እጅን ዘረጋለሁ እያለ እና ማን ነው አሜሪካ ነው ያኔ ለአሜሪካ ሆኖ ሳውዲ አረቢያ ምንም ነገር መፈጸም ምንም ማድረግ አይችልም። አያጅቦ ምን አደረገ? ስለ አያጅቦ የተናገረው ነገር ስላለ በጣም አሞናል። አያጅቦ ታው በኋላ እንኳን አይደለም እናቱን ልታስለቅስ ቀርቶ አያጅቦ ላይ ጣትህን አትዘረጋም፣ እጅህን ምንም ዝንቡን አትላትም። አያጅቦ ማለት ነው በቃ አያጅቦን አትነካም። አያጅቦ ሰርቶ የሚያደርሰው ነው። አያጅቦ ምን አለ? አያጅቦ ምን ያጠፋው ነገር አለ? መዳምን ስላመላለሰ፣ የመዳምን ልጆች ትምህርት ቤት አድርሰው ስለመለሰ ኩብዛን ጣሰብትን ዮኒ ማኛ። ስለዚህ አለን ዛሬ ምንም አያጅቦ ምንም ልታደርግ አትችልም። ዮኒ ማኛ ምንም በድጋሚ ዮኒ ማኛ እየጠበቅን ነው። ዛሬ ፈታ ያለችና ትንሽ ለቀቅ ያለ ቪዲዮ ለአንተ ብለን በጣም ስለተቆረቆር እንዳንተ አይነቱ አህያ ማለት ነው። እንዳንተ አይነቱ በድጋሚ አህያ ማለት ነው። ውሻ ነው እንጂ የፈረንሳይ ውሻ ይመስል ሰንሰለት እያንጠለጠልክ እስከምብርትክ አረብ ሀገር ልጆች ጋር መሳፈጥ ብታቆም ይሻላል። ለማንኛውም አንተ ማሆነህ ነው ሳውዲ አረቢያ አሜሪካ ሆኖ ወደ ሳውዲ አረቢያ ጀነራል ካለሁኝ ብዙ እጃችን ረጅም ነው የሚለው ማስለሆነ ነው። ማን ነው አያጅቦ ሳውዲ ነው ያለው? አንተ ገረድ ምናምን ትላለህ። አንተ ራስህ ምን እየሰራህ ነው ያለው? የዩቱብ ጡረተኛ አይደለህ እንዴ? እናቃለን እኮ የሆንክ ዱቄት ነገር። 17 ዓመት ዩቱብ ቲጦር የኖረ ሰው ረበና ተሻለ። በዩቱብ ነው የምትንቀሳቀሽው፣ እናቃለን። ምንም የለሽም። በእውነት ከረፋሽን፣ በጣም ከረፋሽ ነው። የነጣሽ ደሃ ነሽ። ኦኬ፣ ይሄን ደግሞ ማንም ያቀሻል። የዩቱብ ጡረተኛ ነሽ ደግሞ። አሁን ቀስ ብለክ እቤትክ ያለችውን ዝሆን ፓርቲስፔት እያረካት ነው፣ እያሰለጠንካት ነው። እቤቱ ደግሞ አንድ ዝሆን አለችው፣ ግን እሱ ዝሆን እያረሰ ዱቄት ነህ አንተ። እሺ፣ ዱቄት ትላለህ ደግሞ። እሺ፣ እቤቱ አንድ ሰው ለምሳሌ ምንም ቢሆን አእምሮ ያለው ሰው እቤቱ ዝሆን አስቀምጦ ሌላውን ዝሆን እያለ መዝረፍ አይችልም። ዝሆን እያለ መዝረፍ ሆነ መሳደብ ምንም አንትማ አይችልም። አህመድ ዲንጀበል ያው አልሰለማትም። ያው ዲን አልእስላም አይፈቅድም፣ ሴት ልጆችን ለመሰለም አይፈቅድም። ገብቶሃል አይደለ? እንደዛ ስለሆነ እሱ ብዙ ነገር አውርቷል። ገብቷል። አንተ አራት ደስታውን ለመካፈል አህመድ እንጀበል ቦታው ላይ ተገኝቷል። ነገር ግን እዛ ቦታ የተገኘው የዶክተር አብይን ባለቤት ለመዘየርና ወይም ደግሞ ሰላም ለማለት ታይሆን ደስታውን ለመካፈል ነው። ደስታውን ለመካፈል አብይን ሰላም ብሏል። ሸሪዓ እንደሚፈቅደው መሰረት ማለት ነው ሰላም ብሏል። ግን ባለቤቱን ሰላም ማለት እስልምናችን ስለማይችል ሰላም አላለም። ይሄም የሚታወቅ ነገር ነው። ስለዚህ ያንን ተከትሎ እስልምና መሳደብ፣ ማንቋሸሽ፣ አረብ ሀገር ያሉትን ሰዎች መስደብ፣ ማንቋሸሽ እኛ ረጃችን ረጅም ነው ምናምን ማለት አያስፈልግም ምንም ቢሆን ማለት ነው። ምክንያቱም ሸቃላ ያው መስደቅ እዚህ ጋር አያጅቦ ሸቃላ ነው። ሸቃላ ሰሆን ያ ደግሞ ሸቃላ ስለሆን ሸቃላ ሲነካ ዝም አንልም፣ ያመናል። እኔ ደግሞ አንድ ነገር የሚገርመኝ ነገር አያጅቦን መሳደብና የሆነ እገልሃለሁ ምናምን በምትለው ነገር በጣም ይሸምማል። ለምን መሰለህ? አያጅቦን ምንም የምታደርገው ነገር የለህም። ሰው አለኝ፣ እንደገና ደግሞ አስገድልሃለሁ። አንተ ማን ሆነ? ይሞክር እዛው የዩቱብ ሽንብር እየለቃቀምሽ አትኖሪም እንዴ? ዝሆኖችሽን እያሳደርሽ ከዚህ ሰዓት ጀምረን አያጅቦ እኛ ከአያጅቦ ጎንንን። በቃ አያጅቦ ማንም ሰው እንዲናገር አንፈቅድም። በቃ አያጅቦን እንኳን ለማስገደል ቀርቶ ዝንቡን እሽ ብትል በሽጉጥ ቅንድብክ መካከል ላይ ነው ሁለት እርሳስ ማስገባለህ። አንተ ጅል ቆዳ፣ ዝም ብለህ ነጭህን ልቅ። ያችን ጥጥ አይን ፈረንጅ ማለት ነው፣ ያችን ፊሊፒኒ ኔፓሊ ናት እንጂ ምን ነገሩ ምንድን ናት? ግን አሜሪካን አመስልም የሆነ እንጫጭላ ነገር እንጫጭላ ታውቃለህ? ያ ልጅ ሆነን የምንጫወትበት እንጫጭላ፣ ልጅ ሆነን የምንጫወትበት ያ እንጫጭላ ታውቃለህ? ልብስ ምናምን እንደዚህ ብይ ትመስላለህ። አይኗ ብይ ነው የሚመስለው። እና ያችን ይዘህ ደግሞ መሳፈጥ የአህመድ ዲንጀበል ባለቤትን ሚስት ተመመልከትና ወይም የእሷን ፊት ተመጠበቅ። አንተ ያችን ብያይን ሚስትህን እያዟዟር ተኋላም ተቂጧም እየዞር ካስታውላት እሷኑ ብታስታውል ይሻላል።
አስጠልታ ነው አያጅ ወንደ ነገረ ማስጠልታ ወነት ማስጠልታለች መሰለኝ አስጠልታለች አንዴ አስጠላችክ ደሞ ችግር የለውም ምን ያራዳ ልጅ ያራዳ ልጅ ከተስበይና ዱቅ በይ ወደ ኋላ በስተጀርባሽ ሙልቆ አለኮ ፈረንጅ እና ያን ይመስላል ደሞ የአህመድ ዲን ጀበል ሚስትን ማያት አንችልም ጠቅሏታል ግን እስላም እንደዚህ ነው የሚያዘው እንዳንተ ቆሻሻ አይደለም መስሁ ዝምብሎ ሚስቱን በአደባባይ ያዘለቀ ማሳየት አይፈልግም ሲሪየስሊ እሱ እንዳንተ አይነት አህያ አይደለም ገብቷል አይደለም ዝምብላ አትብዳዳ አንተ ይሁንክ የውሻልጅ የውሻልጅ በለው የውሻልጅ ገና ለማንኛውም ይሄን ይመስላል ዛሬ መሰለኝ ለማንኛውም ዮኒማኛ ዝምብለሽ የዩቲዩብ ጥረተኛ ሆነሽ ብዙ እየለቃቀምሽ ነው ስለ ሃይማኖትም ትገባለህ በጣም በጣም ነው ማዝነልህ አንተ ቆማጣ አንድ ያንተን ሃይማኖት ራሱ መንካት አልፈልግም እንጂ ብነካ እስቲንገፈግፈ ነው ምነግርህ አረ አንተ ያ ሐያልጅ ጋዳም ሽት ጋርቤጅ አዮ እኛ በሃይማኖት ገብተን ሃይማኖት አንሳደብም በሃይማኖት መግባት አያስፈልግም እዚጋ አንገባም ግን እስከስ ምናረጋውን ሲሪየስሊ ማስተላለፍ የምትፈልገውን በስነ ስርዓት ማስተላለፍ ስለ ሃይማኖት እየገባ ብዙ ጊዜ ሃይማኖት ውስጥ ገብተ ታዳውቃለ አንዴ ሙስሊም ነኝ አንዴ ክርስቲያን ነኝ አንዴ ዳኦን ነኝ ምናምን አትበል ለማንኛውም ወዳጅ ካያጅቦ ጋር መሳፈጥ አያስፈልግም አያስፈልግም በፍጹም አያስፈልግም እና አያጅቦን ከነካ እኛ ራስ መተን አያጅቦ ደግሞ አይዞሽኛ ተው ይሆነ አያጅቦ ጋር መሳፈጥ ይቅርብ ወዳጅ እኛ ማአሜሪካ አያጅቦን አሜሪካ ሆነ ወደ አያጅቦስ እና ወደ ሳውዲ አረቢያ እጅህ መዘርጋት ምንም ፈጽሞ የማይታሰብ ነገር ነው የኑማኛ እውነት የሚገርም ነገር ቆይ አይደለም አንድ ነገር የሚገርመኝ ነገር እሱ አሜሪካ ስለሆነ አረብ ሀገር ነው ያለሽ ምናምን ይያለ ሲሪየስሊ አረብ ሀገር የወረደ ሀገር አረገው እንዴ እህ በእናት ምን አይነቱ አያ ነው በእናት አያ ይልጾም እጭ ሲያስጠላ በእናት የዩቲዩብ ጥሮተኛ እንደዚህ ሲብዳዳ አየነው ብዲያንክስ ነው ብዲያታም ያለው ያገሬ ልጅ እጭ አምላካ ምን አባቱ አንተ ጮምላካ ሀገር የምትበጠብጣ አሜሪካ ሆነ ፖለቲካ የነፋ ምን አይነቱ ጮምላካ ነው በእናት በለ ለማንኛውም በዚ ቁጥር ደውልልኝ አንተ ለማንኛውም በዚሁማ በየዋጋጣሚ አያጅቦ ምንም ነገር በዚ ጉዳይ ጭንቅ እንዳይገባክ እነግራለሁ ማለት ነው አብሽርኛ አረብ አገር ልጆች ተጎነሽ ነኝ ምንም ነገር የሚያስፈራሽ ነገር ማም የለም ሲሪየስና ሲሪየስሊ አኛ አረብ አገር ነው ያለነው አዎ አረብ አገር ያለን ሰው ደግሞ አረብ አገር ያለው ሰው ይትነኩ ዝማንንም ለዛ ነው ዛሬ ስለሆነ ማኛ ያሳለፍ ነው ለዛ ነው ምንም ቢሆን እና ተክታውን በኋላ እና በቃ ዛሬ ስለ ያጅቦ ያሳለፈው ማለት ከበድ ያለ ነው ማለት ነው ያስጠላ አና ጀለሲ ያው ባይሰራውም ግን ትንስ ለማለት መሞከሩ ራሱ በጣም ይከብዳል ለማለት መሞከሩ ራሱ ማለት ነው እናተክ ከአሁን በኋላ ታላሳለብ ይሆን ይላል እናታዝኝ ምናምን ይያላል ግን እናት እንኳን እናቱ ማስለቀስ ቀርቶ ምንም ማድረጋትችን ምንም አታደርግም ሳውዲ አረቢያ ውስጥ ገብተህ አንተ ወይም ሰውም ለከው ምንም ማድረግ የምትችለው ነገር የለም አትችልም አጭራሽ አትችልም በቃ እንዴ ዝም ብሎ እኮ አንድ ነገር ወንድነት እኮ አንድ ነገር ለመስራት በጣም ወንድነትውና ወይም ደግሞ ቆራጥ አመራርነት ወይ ቆርጦ አንድ ነገር ለመስራት ቆራጥነት ያስፈልጋል አንተ ደግሞ እንደዛ አይነት ሰው አይደለም የዩቲዩብ ጥረተኛ ስለሆንክ ያው በመላስ ነው ተስተዳደረው ትለፈልፋለህ ተስተዳደባለህ ማንንም ትጀልጣለህ በቃ ፎረርክ በጣም በጣም እኮ እሰው ቁንጭላ ላይ ወጣ ፎረርክ አንዴ በሙስሊም ላይ ትፎራለህ አንዴ በራሳችሁ በክርስቲያን ሃይማኖት ላይ ትፎራለህ በጣም ተደለቅ አረ እንደዚህ በጣም ጥሩ አይደለም ዮኒማኛ አለቅልሻለሁ ከእንግዲህስ ይዘንሻል እጅሽን ይዘሽ ነው ይዘን ነው የምናወጣሽ ገብቶሻል ገብቶብሻልማ አማይቻል ሰው ገብቶብሻል ከንግዲህ በላይ የዩቲዩብ እንጀራ ገመርሽ ነው መቆርጥልሽ በእውነት አንተ ደግሞ አያጅቦ ጋር ሳፈጣለሁ ምናምን አያጅቦ ገላሃለሁ ምናምን እናትህን ፈርቼ ነው እና ለእናትህ አዝኔ ነው ምናምን አንተ ማን ሆነ ነው ደሞ የሚገርመው ነው አያ ነገር ዩቲዩብን አዘግደውበት ዩቲዩብን ማነው ፔጁን ሰራኩ ተከሰው አጣሁት ይላል አስመስጥሮ ማነው ፌክ ነው የሰራው እሱ አያጅቦ ብሎ የራሱንትን አያጅቦ ብሎ ነው ከፈተው እንጂ አያጅቦን ፔጅ ሰርቆ አይደለም መስረቅም አይችልም አረ ዝም ብሎ ነው በእናት ዝም ብሎ በቃ ሁሉ ጊዜ በቃ ጉራ አለብሽ መቼም ጉራሽ አያልቅም ተፈጥረሻለ ጉራ ብጭብጭ እኔ ነገር ያለው በሽጉጥ ማለት ነው በሽጉጥ በሱዳን ሽጉጥ ነው መመታ አንተ ገብቷል አይደለ በሱዳን አላ በሱዳን ሽጉጥ ነው ይሄን በሱዳን ሽንቁጥ ወይንም
ለማንኛውም ይሄንን አረይም ገመድህ ምሮ አንገታ ያረከው ገመድህ ነው ደሞ ወዳጅ የፈረንሳይ ውሻ መስለሽ መጓዘሽን አቆም ይባል ይሸመማል በእና በራስ በዛጁ እንትተን ነው እናደርገ ተውነት ለማናገር እኔ በእውነት ያንን የፈረንሳይ የፈረንሳይ ውሻ መስለሽ በቃ ደሞ አስብታሳጥሪው በእውነት ማሳጥሪያ ነገር የለሽም እንዴ አሳጥሪው በእውነት አላበለዛ የሆነ እሱን ይጀ እንደዚ አየጎጃም አገልግል ታቂያለሽ አይደል እንደዛ ሰቀየ ነው ወደ ተይመዘቀዘቀሽ መታነቂያን ይዘ ነገር ዱቄት ያለሽ ደግሞ ሰው መታነቂያን ይዘ ወንድ ጋር አትነጋገር የወንድ ልጅ ጋር ወንዶች ጋር አትሳፈጥ አየጅቦ ጋር አትሳፈጥ በፍጹም አያምርብህ ማያምርብህ ምንም አያምርብህ በጣም ነው የከረፈህና አሁን እንኳን ፌስቡክ ላይ መግባት ፌስቡክ ላይ መግባት ያስጠላኝ ዩቲዩብ ጥራተኛ ፌስቡክ ላይ መግባት ያስጠላኝ ያንተን ስም ለማ ያንተን ቪዲዮ ወይም ያንተን ድምጽ ለማዳመጥ ስላስጠላኝ ነው የግድ መቼም ፌስቡክ ላይ ተገባሁኝ ያንተ ድምጽ ታይደልቀ አይቀርም በዛ መሃል ወደ ላይ ነው የሚለኝ ያስጠላኛል ለመጨረሻ ከረፋህን አንድ ነገር እምናገረው ነገር ቢኖር ይደሞ ስለ ሃይማኖት መግባትህን እና ሃይማኖት ስለ ሃይማኖት ብዙ ጊዜ ትገባለህ እንጀራ ገመድህን ነው መቆርጥልህ ካረባ ሀገር ድምጽ ነው ማጠፋው ምናምን ይያለ ቲዝ ሰምተዋል ዮኒ ማኛ ይሄ አሜሪካ ያለው ማን ልፍስፍስ የቱ ጥሮት አሜሪካ ነው ያለሁት ብሎ አይተዋል በአሜሪካን ካረባ ሀገር ያለሽው እኛ አሜሪካ ነው ያለነው እጃችን ረጅም ነው ምናምን ይያለ ሲገደል በአሜሪካን በስማው ነው እንትን የሚለው እንጂ እሱ ምንም ነገር የለበትም የተቆራረው በአሜሪካ በስማው ነው አሜሪካ ስማው የተቆራረው ምን አባቱ አለው የቆሻሻ ምን አባቱ አለው ዩቲዩብ ላይ የሆነ መዝናኛ ቦታ ይሄደ ተዘር ግቶ ፊሊፒን ማነው ነጭ አግብቶ የፊሊፒን አይኗ ጥጤ መሰለ አይኗ ብየ መሰለ አግብቷል ከሷ እየቀፈለ ይኖራል የዩቲዩብ ጥሮተኛ አይደል እንዴ እየለፈለፈ 24 ሰዓት አንዱን ሃይማኖት አንዱ ያጋጨ አንዱን ፖለቲካ ታንዱ ተዛ ያመጣ ከወዳ ከወዲ ያበጣበጠ ነው የሚኖረው አሁን ይሄን ጥሩ ስራ እየሰራው ነው ማለት ያዘው እሱ በራሱ ደደብ አያ ምን አባ ያዘቃጭ ዝቃጭ የሆነ ዝቃጭ ነው ካንዱ ስታቃለ የሆነ ዝቃጭ በጣም ዛሬ ገረምከን የሆነት የሆነት ነገር እንደዛ አድርገሽ አያጅቦ ጋር ትተሳፈጪ ዛሬ ገና በጣም ገረምከን የሆነት እንዴ ወንድ ነይ ብለህ አሰብክ እንዴ አንተ ቆይ ለማ አንዳንድ በኦባቃ ምናምን ስለምንም ነገር የማያውቁ ሰዎች ዮኒ ጥሩ ሰው ምናምን ዲሉ እውነት መሰለሽ እንዴ ደሞ ቀጥርሽ በበዛው አይ ስለ ሃይማኖት ደሞ እየገበሽ ምናምን እውነት ነው አንተ ነኝ እደፋለሁ በእውነት ድፍት ነው ማረክ ማን አንተ በጣም እኮ ነው የምታከብረው ራስህን በጣም ስክብ ሱብሃን ለማንኛውም ይቅርበክ እኔ ለምከረክ በወንድምነት ወደ ትልቅ ደረጃ ተመግባታችን በፊት ይቅርበክ አቁም በዙ ይብቃክ ታም በኋላ አያጅቦ ላይ ምንም ነገር ዝምቡን እሺ እንዳትል እጅ እንዳትዘረጋ አያጅቦ ሰው ይጀለሲ አያጅቦ ጋር መሳፈት ይቅርብሽ ወዳጅ እኔ ጋር አንድ ላይ ነን አምንቀመውም አያጅቦ ጋር ነው 24 አሰርክ አንተ ሰውም የምትልክ ሆነ ብትልክልን ደስ ይልናል እንወስፍለታለን ሲሪየስሊ አንተ ማን ሆነህ ነው ዱቄት አይችልም ምንድነው አንተ መጀመሪያ አለው እገልሃለሁ ለእናትህ አዝኜ ነው እንጂ ምናምን ትላለህ ብዙ ነገር እየዋራህ ነው በጣም ታገዝነህ እኮ ዮኒ ማን አንተ ተጀምሮ እስተሚጨረስ ይሆን ከሃያ ነገር አንተ በፈለክበት ቦታ ናቶሎ እኛ አለንልህ በአረብ ሀገር ብፈልግ አሜሪካ ከፈለክ እንወስፍልሃለን እኛ ተደራጅተን ነው ያለነው አሜሪካም ሳውዲ አረቢያ ለማንኛውም እኛ ሸቃላ ነው አያጅቦም ሸቃላ ነው እኛም ሸቃላ ነን እንዳንተ ጥሮተኛ አይደለንም ዩቲዩብ ጥሮተኛ ነው አይደለንም ሸቃላ ነን ሸቃላ ማለት ደግሞ ሰርቶ አዳሪ ማለት ነው በቃ በራሱ የራሱ ስራ ያለው ሰው ሰርቶ የሚኖር በራሱ የሚተዳደር ማለት ነው ጥሮተኛ አይደለንም ስለዚህ አያጅሞ ልትነካው አትችልም በዙ ይብቃ አቁም ይበቃል ለማንኛውም ራስህ እንዳያዞር ደግሞ ለማንኛውም እንዴት መሰላችሁ ይሄችን ቪዲዮ በስነ ስርዓቷ ወደ ዮኒ ማኛ ነው ማድረስ ያለባችሁ ቀጥታ ማለት ነው ሲሪየስሊ ወደ ዮኒ ማኛ እንድትደርስልን ነው የምንፈልገው ለዚህ ለሃያ ማለት ነው እውቀት የለሽ አዎ እና ወደሱ ሼር እንድታደርጉልን ለሚመለከተው አካል እንዲደርስ ማለት ነው እሱ ጋር መድረስ አለበት ለአዚ አዎ እቺ ቪዲዮ እሱ ዝንዳ መድረስ አለበት እና እንደዛ ነው
እዛው ያዳመጠን ቅልፊተኛበት አይደለም እንዴ? አዎ ያቺን ኩባያውን ይዞ አይደለም ያቺን ኩባያዋን ያቺን የልጆቹ የሁለት ዝሆኖቹ ፎቶ ያለችበት አይታታል። ሁለት ዝሆኖቹ በዛና በዝክ ያካበደ አይታል። እሚጠጣው ደግሞ ኮማን ነው። ይሄ ምንድነው? ገብስ እየበጠበጠ እኮ ነው። አዎ ቋሲር አሲር እያስመሰለ ለንማኛ መድረስ አለበት። አያጅቦ ደግሞ ምንም ያስፈራህ ነገር የለም። ከዚህ በኋላ እኛ የአረብ ሀገር ሸቃላዎች ሸቃላ ለሸቃላ ይረዳዳል። አብሽር፣ ምንም ችግር የለም። አረ አያጅቦ በእናትሽ አያጅቦ ያራዳ ልጅ ይመች። ይሄንን ዮኒ ማኛን ማለት ነው ከፈለገ እኔ በሽጉጥ ግንባሩን እመታልሻለሁ። እሱን ዮኒ ማኛ ማን ነውና? እሱ ለኛ ተው፣ እኛ እንገላግልሃለን። እኔ እገላግልሃለሁ በእውነት። ዮኒ ለዮኒ ማኛ አቃጥልልሃለሁ በእውነት። አዎ እሱ ለኛ ነው የምተኩስልህ። እና ለማንኛውም ዮኒ ማኛ ተረጋጊ፣ ጀለሴ ተረጋጊ። አሁን የማትበገሪው ሰው ቪዲዮ ያዳመጥክ፣ ዮኒ ማኛችን ቪዲዮ ያዳመጥክ፣ ያችን ኩባያህን ይዘህ ውሃህን ራስጌህ አድርገህ እየጠጣህ መተኛት ብቻ ነው ያለብህ። ከሶስት ዝሆኖቹ ጋር ማለት ነው። ከአንዷ ቻይና ጋር፣ ከሁለት ኖ ከአንዷ ፊሊፒኒ ጋር፣ ከሁለት ዝሆኖቹ ጋር። ፊሊፒኒ ናት? ቆያችን ሚስቱ ፊሊፒኒ ናት ወይ ኔፓሊ ናት? እና ፊሊፒኒ ናት። አረ ቻይና መሰለችኝ። ቁመቱ አጠር ያለ ነው። ላ አይደለም፣ ያቺ ፊሊፒኒ ናት። እውነት እንግዳ ያቺ ሴትዮ የሆነ ፊሊፒኒ ናት። ኢንዶኔሲያ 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 ልትሆን ትችላለች። ኢንዶኔሲያ ኢንዶኔሲያ ኢንዶኔሲያ። ታዲያ ኢንዶኔሲያዎች ሳውዲ ማንስ ማን ነው እንዴ? እንደዚህ የወደቁ ናቸው። ዝባላ ጣይ ናቸው እኮ ፈጣሪ። ዝባላ ነው የሚያደርሱ። አንተ ፊሊፒኒ ይዘህ ነው እንዴ እንደዚህ የምትፈከሸው? አንቺ የሆንሽ አህያ ነገር። ማይ ጋርነስ ይመችሽ። ለጋርቤጅ ነህ አንተ። እሺ ይመችሽ። በቃ በእውነት አንተን ካልደፋሁ እኔ በዚህ በምድር ላይ መኖር አልፈልግም። በቃ አንተን አንድ ቀን መርፋት አለብኝ።